አዎ በድለናል፣ ግን አንተ መሐሪ ነህ በለው። አንተ ይቅር ባይ ነህ። ከአንተ ወዲያ መሸሻ የለንም። ሐኪምም አያድነንም፣ አያድነንም። ሰባት ጊዜ በቀን ውሃ ብታጠብ አንተ ካልረዳኸኝ፣ አንተ ካላዳንከኝ አልድንም እንበለው። ይህ ከሆነ እኮ ይደርስልናል። ይህ ከሆነ ያድነናል፣ ያድነናል። ለእኛ ሳይሆን ለሕፃናቱ። ምንም ያልበደሉት ሕፃናት አሉ። ከእኛ ስለተወለዱ ምን ወጣቸው ይቀጡ። ይህ ነው እኔ የሚሰማኝ። የእግዚአብሔር ያለህ እያሉ ነው ቢጮሁት እና እስቲ እንዲያው በስራችን እንደንግጥ እስቲ በሰራነው ኃጢአት